በየዕለቱ መለቃቸው የተለያዩ ሶፍትዌር ቱቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ። ቪዲዮውን ከወደዳችሁት ላይክ ማድረግ፣ ለአስተያየታችሁ ደግሞ ኮመንት መጻፍ እንዳትረሱ። እንኳን ደህና መጣችሁ። ክፍል 28 ላይ ደርሰናል። የአውቶካድ 2018 ቱቶሪያል ላይ ነንና ዛሬ ማሳያችሁ ስለ ዳይሜንሽን እና ዳይሜንሽን አጻጻፍ ነው ማሳያችሁ። የዳይሜንሽንን ኮማንድ ወይም ቱል የምናገኘው የት ነው? እዚህ ሆም ታብ ውስጥ አኖቴሽን የሚል አለ እና ከሱ አኖቴሽን ላይ ቴክስት የሚል አለ፣ ከሱ አጠገብ ዳይሜንሽን የሚል አለ። እንዲሁም ደግሞ አኖቴት የሚለው ታብ ውስጥም እንዲሁ የዳይሜንሽን ታብ አለ ማለት ነው። በሁለቱ መንገድ ማግኘት እንችላለን። እንዴት እንደምንጠቀም አሳያችኋለሁ። በቀደም እንዳሳያችሁ የቴክስቱን እዚህ ጋር አኖቴሽን የሚለውን እንዲ ኤክስቴንድ ስናደርገው ይመጣልናል ማለት ነው። ይሄ ከተዘረዘሩት ውስጥ የሁለተኛው የዳይሜንሽን ስታይል ነው። ዳይሜንሽን ስታይሉ ስታንዳርድ ነው። እንደዚህ ስንከፍተው ኤክስቴንድ ሲደረግ በዚህ መልኩ ይዘረጋልናል ማለት ነው። የዳይሜንሽን ስታይሉ ከዚህ ውስጥ የምንፈልገውን መርጠን መጠቀም እንችላለን። ለዛሬ ስታንዳርድ እንጠቀማለን ማለት ነው። ሌላው እዚህ ጋር ክሊክ ስናደርገው ማኔጅ ዳይሜንሽን ስታንዳርድ ሚል አለ። እሱን ስንነካውም እዚች ጋርም ደግሞ ራሷን የዳይሜንሽኗን ምልክት ስንነካት ይሄ ዲያሎግ ቦክስ ይከፈታል ማለት ነው። ዳይሜንሽን ስታይል ማናጀር የሚለው ይሄ ዲያሎግ ቦክስ ይከፈታል። እዚህ ጋር ዳይሜንሽናችንን ሞዲፋይ ማድረግ እንችላለን እና ለምሳሌ ስታንዳርድ ነው። እዚህ ጋር ስታይሉን እንመርጣለን። ስታንዳርድ ላይ ሆኖ ሞዲፋይ እናድርገው ዳይሜንሽን ስታይላችንን ማለት ነው። ሞዲፋይ የሚለውን ስነካው ሞዲፋይ ያደርግልኛል። ይሄንን ዲያሎግ ቦክስ ይከፍትልኝ። እዚህ ጋር ላይን ላይ የላይኑን ከለር ባይ ላየር ነው፣ ላይን ዌት፣ ላይን ታይፕ እና የመሳሰሉትን እነዚህን ይዘረዝርልኛል። እነዚህ መቀያየር በምፈልገው መልኩ ሞዲፋይ ማድረግ እችላለሁ። ለጊዜው እንደዚሁ ተዋለው። ሲምቦል ኤንድ አሬ የሚል አለ። ሲምቦል ኤንድ አሬ ላይ ለምሳሌ አሮ ሄድ የሚለው አሮ ሲምቦል ኤንድ አሮስ የሚለው ላይ አሮ ሄድስ የሚለው ምንድነው? የአሮ ለምሳሌ ፈርስቱ የሰከንዱ እንትን አሮ ሄድ ቀስቱ ማለት ነው። ምን አይነት እንዲሆን እንደምንፈልግ ነው ምን መርጠው። ለምሳሌ እዚህ ጋር ክሎዝድ ፊልድ ነው ሰሌክት የተደረገው። ክሎዝድ ብላንክ ካልነው ደግሞ በተመሳሳይ ሁኔታ እንደዚህ የሰከንዱንም ክሎዝድ ብላንክ ይላል። ሁለቱም ተመሳሳይ ነው የሚሆኑት ማለት ነው። በዛት ይሄኛውን የፈርስቱን ስንቀይረው የሰከንዱንም ይቀይራል። በዚህ መልኩ ዶት እንዲሆን ከፈለግን ዶት እናደርገዋለን። የዳይሜንሽናችን ጫፏም ማለት ነው። አሁን ክሎዝድ ፊልድ ልበለው ለጊዜው። ከተዘረዘሩት ውስጥ የፈለግነውን መምረጥ እንችላለን። ቀጣይ የአሮ ሳይዙን ደግሞ ሳይዙን እዚህ ጋር ስፔሲፋይ ማድረግ እንችላለን፣ መጻፍ እንችላለን በፈለግነው መልኩ ማለት ነው። ሌላው ደግሞ ሴንተር ማርክ የምትባላለች እቺ ሴንተሯን ለምሳሌ የሰርክል ራዲየሱን ከሆነ ዳይሜንሽን የምንጠቀመው ነን ካልኩት እቺ ፖይንቷ ትጠፋለች፣ ሴንተር ማርኳ ማለት ነው። ማርክ ካልኩት ደግሞ በዚህ መልኩ ይመጣል። ላይን ካልኩት በዚህ መልኩ ይሄ ላይን ይመጣል። ማርክ ለዋለው ማለት ነው። ቀጣይ የምንጠቀመው በብዛት ቴክስት ላይ ያለውን ሴቲንግ ነው። የቴክስቱ ሴቲንግ ምንድነው? ቴክስቱ ስታንዳርድ ነውና ስታንዳርድ ላይ ነው። ላየሩ በዚህ መልኩ እንደዚህ መቀየር እንችላለን። ላየር ከለር፣ ፊል ከለር መቀየር እንችላለን። ይሄ የቴክስቱ ከለር ነው። ቴክስት ከለር የሚለው ፊል ከለር የሚለው ደግሞ ከቴክስቱ ከዚህ ጽሁፉ ለምሳሌ 56 ይላል። ከሱ ጀርባ ያለውን ከለር መቀየር ከፈለግን እሱን የምንቀይርበት ነው ማለት ነው። ለምሳሌ ቢጫ ካረግነው ባክግራውንዱ የቴክስቱን ባክግራውንድ ቢጫ ያደርገዋል ማለት ነው። ነን ካለው ምንም ባክግራውንድ አይኖረውም ማለት ነው። ለምሳሌ ይሄ ደግሞ የቴክስቱን ከለር ለምሳሌ አረንጓዴ ካረኩት በዚህ መልኩ
ይቀይረዋል ማለት ነው ከለሩን። ሌላው ደግሞ እዚህ ጋር የቴክስቱ ነው። ቴክስቱ ሴንተር እንዲሆን ከፈለግን ሴንተር እንለዋለን ቨርቲካሊ ማለት ነው። ቨርቲካሊ ማለት ምን ማለት ነው? ይሄ ሆሪዞንታል ላይን አለ የዳይሜንሽኑ ከዚህ መሃል ላይ ይሁን ወይስ ወደ ስር ይሁን ወይ ወደ ላይ ይሁን የሚለው ምን መርጠው ነው። ለምሳሌ አባቭ ካልነው አባቭ ይሆናል ማለት ነው። ከዚህ ላይኑ አባቭ ይሆናል። እዚህ ጋር አውትሳይድ ካልነው አውትሳይድ ይሆናል ወደ ውጪ። ሶ ለምሳሌ ደግሞ ቢሎ ልበለው ቢሎ ካልኩት ደግሞ በዚህ መልኩ ከስር ይሆናል ማለት ነው። ሶ ሴንተር እለዋለሁ። ሆሪዞንታሊ ደግሞ አሁንም ሆሪዞንታሊ መሃል ላይ ነው ሴንተር ላይ ነው። ወደ ጎን ወይ ወደ ቀኝ ወይ ወደ ግራ እንዲሆን ከፈለኩ መቀያየር እችላለሁ በዚህ መልኩ ማለት ነው። ሶ አሁን ሴንተር እንዲሆንልኝ ሴንተር እለዋለሁ ማለት ነው። ይሄ ደግሞ ቪው ዳይሬክሽኑ ነው። አሁን እንደዚህ በቀጥታ ነው የሚታየን። ቪው ዳይሬክሽኑ ከሌፍት ወደ ራይት ስለሆነ ወደ እንዲገለብጥልን ከፈለግን ደግሞ ከራይት ወደ ሌፍት እንለዋለን። በዚህ መልኩ ጽሁፉን ገልብጦ ያመጣልናል ማለት ነው። በዚህ መልኩ ይሄንን ሴቲንግ ማስተካከል እንችላለን። ፊት የሚለው ደግሞ ለምሳሌ ቦታው ስፔሱ ማለት ነው ዳይሜንሽኑን የምንጽፍበት ስፔስ ለጽሁፉም ለእንትኑ ለላይኑ የማይበቃ ከሆነ የትኛውን ለአሮም ለጽሁፉም የማይበቃ ከሆነ የትኛውን ልምረጥ የሚለው ነው። የትኛው ወደ ውጪ እንዲሆን እና ፊት የሚያደርገውን ቤስት ፊት የሚሆነውን ምረጡ የሚለውን ነው አሁን የተመረጠው። አሮ ካለው አሮውን ይመርጣል። ቴክስቱን ካለው የቴክስቱን ይመርጣል ማለት ነው። ይሄ ደግሞ ፕራይመሪ ዩኒት የሚለው የዳይሜንሽኑ በፊት ወርኪንግ ዩኒቱን መርጠናል። ይሄ ደግሞ የዳይሜንሽን ዩኒት ነው። ዴሲማል ዩኒት የዴሲማል ፎርማት ነው የምንጠቀመው እና ፕሪሲዥኑ 0 ነው። እንደዚሁ ዲግሪውም አንጉላሩም ዴሲማል ዲግሪ ነው ማለት ነው። በዚህ መልኩ የዳይሜንሽን ስታይላችንን ማለት እንችላለን ማለት ነው። ሶ ሌላው እዚህ ጋር ምንድን ያለው መሰላችሁ? የዳይሜንሽን ስታይልን የምናገኘው ሌላው የምናገኝበትን ቦታ ላሳያችሁ። እዚሁ አኖቴት ጋር እቺኛዋን ክሊክ ስናረጋት እቺ ቀስቷን በዚህ መልኩ ይሄ የቴክስቱ ነው። እዚህ ጋር የዳይሜንሽን አለ። ይሄ በቀደም እንዳሳያችሁ የዳይሜንሽኑ ነው። የቴክስቱ ነው። የዳይሜንሽኑ ደግሞ ቀጣይ ያለው ነው። እቺን ክሊክ ስናረጋት እንደዚሁ የዳይሜንሽን ስታይል ማናጀርን ይከፍትልናል ማለት ነው። ሶ በቀደም ባሳያችሁ መልኩ ተጠቅመን እንዲሁ ኤዲት ማድረግ እንችላለን ማለት ነው። በዚህ መልኩ የኛውን እዚህ ጋር ያለውን ስታንዳርድ ስንነካ ማኔጅ ዳይሜንሽን ስታይል ይለናል። በዚህ መልኩ መጠቀም እንችላለን። ቀጣዩን ስለ ዳይሜንሽን ቀጣዩን ፓርት በሚቀጥለው አሳያችኋለሁ። አመሰግናለሁ። በየዕለቱ መለቃቸው የተለያዩ ሶፍትዌር ቱቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት ላይክ ማድረግ፣ ለአስተያየታችሁ ደግሞ ኮመንት መጻፍ እንዳትረሱ።